አባቴን ነፍስ እግዚአብሔር በሰማይ ያርግልኝ እና አብራችሁኝ ለቆማችሁ ህዝቦች በአጠቃላይ ተዝናና ካልተዝናና ምናምን ላላችሁኝ ሰዎች ሁላችሁም በጣም አመሰግናለሁ። የኢትዮጵያ ህዝብ ነው አብዛኞቻችሁ ከኔ ጋር ስለቆማችሁ ከጎናችን ቆሞ ይሄንን ባያይም ባይችልም ነፍሱ በሰማይ ቤት እንደምትደሰት አልተራተረ። እንግዲህ ያው እንደምነታችን እንዳንተ እንግዲህ ለአስፋው ያደረጋችሁት መታሰቢያ እሱንም ነፍስ ያስምርልናል ነፍስ ይማርልን እናንተም ደግሞ ይሄን በማረጋችሁ ከእግዚአብሔር ዋጋ አላችሁ። ምክንያቱም ሁለት ጥቅም ነው ያለው። አንደኛ ለአስፋውም ይጠቅማል። አስፋው መሸሻ ጥቅምት ወር 2016 ዓመተ ምህረት በገጠመው የጤና መታወክ በሀገር ውስጥ በተወሰነ ህክምና ሲከታተል ቢቆይም ለበለጠ ህክምና ወደ አሜሪካ ሀገር በማቅናት በጆርጅ ዋሽንግተን ዩኒቨርሲቲ ሆስፒታል ሲታከም ቢቆይም በደረሰበት ከፍተኛ የጤና እክል ከዚህ ዓለም ድካም ሊያርፍ ችሏል። በየሄደበት እየተከተላችሁ የልጃችንን ስሜት ለመጉዳት የምትጥሩ የሶሻል ሚዲያ የአንዳንድ ግለሰቦች ሰዎች እባካችሁ ተውን እንላለን። ሜቄዶንያ በአሁኑ ሰዓት ከ7500 በላይ ወገኖቻችንን እየረዳ ይገኛል። ሜቄዶንያ 25 ቅርንጫፎችን አዲስ አበባን ጨምሮ በቅርቡ 26ኛውን ቅርንጫፍ አድርሷል። የተረጂዎችን ቁጥር ከ7500 ወደ 20000 ለማድረስ የተጀመረው ባለ 15 ወለል ህንጻ የስትራክቸር ስራው አልቋል። ፊኒሺንግ ስራ ላይ እንገኛለን። ስለሆነም ለዚህ የፊኒሺንግ ስራ 1.7 ቢሊዮን ብር በላይ የሚፈጅ መሆኑ ተገምቷል። በመሆኑም በዛሬው ዕለት ጅግ በመንወደው ሙሉ ሰው የሆነው ጋዜጠኛ አስፋው መሸሻ ከ1958 እስከ 2016 ዓመተ ምህረት የህይወት ታሪኩን ጅግምን ወደው አርቲስት ደበሽ ተመስገን ያነብልናል። ወደ ወንድማችን የአስፋው መሸሻ አጭር የህይወት ታሪክ። አቶ አስፋው መሸሻ ከናቱ ከወይዘሮ ዘነበ ወርቅ አሻግሬና ከአባቱ አቶ መሸሻ አስፋው በሐምሌ 19959 ዓመተ ምህረት በአዲስ አበባ ከተማ ሰሜን ማዘጋጃ ልዩ ስሙ ችሎት ሰፈር በሚባለው አካባቢ ተወለደ። አስፋው ለቤተሰቡ አምስተኛ ልጅ ሲሆን የአንደኛ ደረጃ ትምህርቱን በቤተልሔም ትምህርት ቤት ከአንደኛ እስከ ስምንተኛ የተማረ ሲሆን የአንደኛ ደረጃ ትምህርቱን እንዳጠናቀቀ አባቱ አቶ መሸሻ አስፋው በአፍሪካ ህብረት ከፍተኛ ዲፕሎማት ስለነበሩ ለአፍሪካ ህብረት ተልኮ ታንዛኒያ በመሄዳቸው ከ1972 ዓመተ ምህረት ጀምሮ ቤተሰቡ ኑሯቸውን በታንዛኒያ በማድረግ የሁለተኛ ደረጃ ትምህርቱን በዚያው እንዲከታተል ሆኗል። አስፋው በታንዛኒያ የሁለተኛ ደረጃ የኮሌጅ ትምህርቱን በመማር በኮምፒውተር ሳይንስ ሊመረቅ ችሏል። በ1980ዎቹ በድጋሚ አባቱ ለስራ ከታንዛኒያ ወደ ናይሮቢ በመዛወራቸው ለተወሰኑ ዓመታት በኬንያ ለመኖር ችሏል። አስፋው መሸሻ አዲስ አበባ እንደተመለሰ በአዲስ አበባ ይታተም በነበረው ሳምንታዊ የፕሬስ ዳይጀስት መጽሔት ላይ ለተወሰኑ ጊዜያት ሰርቷል። አስፋው ከ1992 ዓመተ ምህረት በኋላ የኤፍኤም ሬድ አንድ ተብሎ ሲጀመር ከነበሩ ግንባር ቀደም አቅራቢዎችም አንዱ ነበር። በተለይም አይሬ በተሰኘ መዝናኛ ፕሮግራም ላይ በ97.1
ከጓደኛው በተለይም አይሬ ከጓደኛው በተለይም ከዳንኤል ግዛው ጋር በመሆን ሲሰራ ቆይቷል። በተለይም የአይሬ የመዝናኛ ፕሮግራም አስፋውን በይበልጥ በህዝብ ዘንድ እንዲታወቅ ከማድረጉም በላይ የፕሮግራሙ ድምቀት በመሆን ለዝግጅቱ ትልቅ አስተዋጽኦ አድርጓል። ባስገምጋሚ ድምጹ በሚያቀርባቸውና በሚጋብዛቸው ሙዚቃዎች ብዙ አድማጮችንም ለመማረክ ችሎ ነበር። ከአባባሎቹ ውስጥ ዛሬ ድረስ ታዋቂ የሆነው ሞቅ ደመቅ ሸብረቅ ሸብረቅረቅ በሚለው አነጋገሩ ካድማጅ ጆሮ ሊጠፋ ያልቻለ አቀራረብን አሳይቷል። አስፋው መሸሻ ለስድስት ዓመት በአይሬ የመዝናኛ ፕሮግራም ላይ ከሰራ በኋላ ፕሮግራሙ ሲቋረጥ ወደ ዛሚ ኤፍኤም በመዛወር ለተወሰኑ ጊዜያትም ሰርቷል። አስፋው የዚሁ ዛሚ ኤፍኤም በመስራት ላይ ያለ ነበር ለስራ ወደ አሜሪካ ሄደው። አስፋው ወደ አሜሪካ ሄዶ መኖሪያውን በዚያው ካደረገ ከአመት በኋላ ነበር በኢቢኤስ ቴሌቪዥን በመስራት የጀመረው። የዛሬ 14 ዓመት የኢቢኤስ ቴሌቪዥን ስርጭትን ከአሜሪካ በሚያሰራጭበት ወቅት ወደ ጣቢያው ከተቀላቀሉት የጣቢያው አቅራቢዎችና አዘጋጅ የሚዲያ ሰዎችም አንዱ ነበር። በተለይ በኢቢኤስ ቴሌቪዥን ተዘጋጅቶ ይቀርብ በነበረው ኑሮ በአሜሪካ በተሰኘው በተለይም በኢቢኤስ ቀርበ ነበረው ኑሮ በአሜሪካ በተሰኘው መሰናዶ ዝግጅት አቅራቢነት በመስራት በተመልካቾች ዘንድ ይበልጥ ታዋቂነትና ከበሬታንም አግኝቷል። ይህ ፕሮግራም በተለይ በባህር ማዶ የሚኖሩ ኢትዮጵያውያንን የሚያስተላልፉትን የህይወት ውጣ ውረድ ፍንትው አድርጎ ያሳይ ነበር። አስፋው እየኖረ የታዘበውን እየታገለ ያሳለፈውን የባህር ማዶ ህይወት ለተመልካች በማቅረብና በማሳወቅ ረገድ በውጭም በውስጥም ለሚኖረው ኢትዮጵያዊ ትልቅ ትምህርትን ትቶ አልፏል። አስፋው ከሙዚቃ ፕሮግራም አቅራቢነት ወደ ፕሮግራም ዝግጅት እንዲሸጋገር ያደረገው ይህ ኑሮ በአሜሪካ የኢቢኤስ ፕሮግራም የመጨረሻውም አልነበረም። ከ14 ዓመት በኋላ ወደ ሀገሩ ተመልሶ መኖር እንደሚፈልግ ከወሰነ በኋላ በዚሁ በሚሰራበት የቴሌቪዥን ጣቢያ ኢቢኤስ ቴሌቪዥን በኢትዮጵያ ተዛውሮ በሁድን በኢቢኤስ የመዝናኛ ፕሮግራሙን መሪነት ከሌሎች ባልደረቦቹ ጋር በመሆን ጤናው እክል እስከገጠመው ጊዜ ድረስ ሰርቷል። አስፋው መሸሻ ሙሉ ለሙሉ ኑሮውን በሀገሩ ካደረገ በኋላ ኦዲኒ ኤቢኤስ ፕሮግራም ደከመኝ ሰለቸኝ ሳይል ያገለገለ ባለሙያ ነበር። ይህ ፕሮግራም በተመልካች ዘንድ ተናፋቂ እንዲሆን ካደረጉት ባለሙያዎች አስፋው ይጠቀሳል። አስፋው መሸሻ በሚዲያ በተለይ በመዝናኛው ዓለም በጠቅላላው ከ25 ዓመት በላይ ያገለገለ ሲሆን በኢቢኤስ ደግሞ ለ12 ዓመት በንቃትና በትጋት አገልግሏል። አስፋው በተለያዩ ሚዲያዎች በተጠየቀበትም ሆነ በውድን በኢቢኤስ ፕሮግራም ላይ በተደጋጋሚ እንደተናገረው በህይወቱ የልጅነት ባለቤቱንና አባቱን በህይወት ያጣበት አጋጣሚን ፈጽሞ አይረሳውም። ጥር 8 1999 ዓመተ ምህረት በአንድ ጊዜ የሚወዳቸውን አባቱን አምባሳደር መሸሻ አስፋውንና የልጅነት ባለቤቱን ሱዛን አስመላሽን በሞት ያጣበት ክፉ አጋጣሚ ፈጽሞ በህይወቱ የሐዘን ጥቁር ጥላ ያጠላበት እንደሆነ ይናገራል። አስፋው ከሟች ባለቤት የወለደው በወቅቱ የ13 ዓመት ታዳጊ የነበረው ልጁን ሳምሶን አስፋውን በጥንቃቄ እንደ እናት ለማሳደግ የተቻለውን አድርጓል። ዛሬ ሳምሶን አስፋው ወይም ጃፒ ኑሮውን እዚያው በአሜሪካ ያደረገ ሲሆን የአንድ ልጅ አባት አድርጎታል። አስፋው መሸሻ ጥቅምት ወር 2016 ዓመተ ምህረት በገጠመው የጤና መታወክ በሀገር ውስጥ በተወሰነ ህክምና ሲከታተል ቢቆይም ለበለጠ ህክምና ወደ አሜሪካ ሀገር በማቅናት በጆርጅ ዋሽንግተን ዩኒቨርሲቲ ሆስፒታል ሲታከም ቢቆይም በደረሰበት ከፍተኛ የጤና እክል ከዚህ ዓለም ድካም ሊያርፍ ችሏል። አስፋው መሸሻ ቅዳሜ ጥር 4 2016 ዓመተ ምህረት በኢትዮጵያ ሰዓት አቆጣጠር ከሌሊቱ 9 ሰዓት ከዚህ ዓለም በሞት ተለይቷል። ጥር 13 2016 ዓመተ ምህረት ቤተሰቦቹ፣ ወዳጆቹ፣ የሥራ ባልደረቦቹና ከፍተኛ የመንግሥት ባለሥልጣናት ታዋቂዎችን በተገኙበት ሚሊኒየም አዳራሽ የስንብት ሥነ ሥርዓት ተደርጎለታል።
በመንበረ ጸባዖት ቅድስት ሥላሴ ቤተክርስቲያንም የቀብር ስነ ስርዓቱ ተፈጽሟል። አስፋው መሸሻ 1959 እስከ 2016 ከልብ እናመሰግናለን። አርቲስት ደበሽ ተመስገን ያንን ጋፋውን አርቲስት ከሚደሰቱ ጋራ የሚደሰት ከሚያዝኑ ጋራ የሚያዝን የነበረውን ጅግ የተወደደውን ወንድማችንን መቄዶንያ ቤተሰብን ጋዜጠኛ አስፋው መሸሻ ነፍስ ይማርልን በሉ ባካችሁ። ነፍስ ይማርልን፣ ነፍስ ይማርልን። እንግዲህ ስለ አስፋው መናገር ከባድ ነው። ከመቄዶንያ ጋራም ቁርኝቱ ከባድ ነው። ብዙ ጊዜ በስውር መቄዶንያን በመደገፍ አለባይነቱን ካሳየን ኢትዮጵያውያን መካከል አንዱ አስፋው መሸሻ ነው። ህልፈቱን ሲሰሙ ክቡር ዶክተር ቢኒያም በለጠ አዲስ የመቄዶንያ በጎ አድራጎት ማህበር መስራችና ባለራይ ልባቸው ነው የተሰበረው። ለእሳቸውም መጽናናትን እንመኛለን። እንግዲህ በመካከላችን እናታችን ይገኛሉ፣ ወይዘሮ ዘነወርቅ አሻግሬ የወንድማችን የጋዜጠኛ አስፋው መሸሻ ወላጅ እናት፣ በኩር ልጁም ደግሞ ሳምሶን አስፋው በመካከላችን ነው። ቤተሰቦቹ ሁሉ በመካከላችን ስለሆናችሁ ከፍ ያለ ምስጋናችንን እያቀረብን ቤተሰቡን በመወከል የአስፋው መሸሻ ታላቅ ወንድም አቶ በለጠ መሸሻ ወደዚህ መጥተው መልእክት እንዲያስተላልፉልን ጋብዛለን። እንደምን ዋላችሁ? በመጀመሪያ ደረጃ የወንድማችን የአስፋው መሸሻ የ40ኛ ቀን መታሰቢያ ፕሮግራም ላይ ለመገኘት በዚህ በመቄዶንያ አረጋዊ ከእንክብካቤ ማዕከል የተገኛችሁ ወገኖቻችን፣ ቤተሰቦቻችን፣ የአስፋው መሸሻ የሥራ ባልደረቦችና የመንግሥት ባለሥልጣን አድናቂዎቹ ሁላችሁንም እንኳን በደህና መጣችሁ ማለት ፈልጋለሁ። ክቡራትና ክቡራን፣ የወንድማችን የአስፋው መሸሻ የ40ኛ ቀን መታሰቢያ በዚህ ዕለት ስናዘጋጅ ብዙ ምክንያቶች አሉን። በዋነኛነት ግን የወንድማችን የአስፋው መሸሻ ነፍስ ሊያስደስት የሚችለው ምን ብናደርግ ነው የሚለውን በቤተሰብ አባላት ደጋግመን ተወያይተንበታል። ክቡራን እና ክቡራን፣ የቤተሰቡ ትልቅ ቤተሰባችን ትልቅ ቤተሰብ ነው። በዚህ ቤተሰብ ውስጥ ለዘመናት የኖረ ትልቅ ባህልም አለ። ይህም ማንኛቸውን ነገር ከሌሎች አቅም ከሌላቸው ወገኖቻችን ጋር ተካፍለን መኖራችን ነው። አስፋውም የዚሁ የቤተሰቦቹን ውስጥ ለዘመናት የቆየ ባህል ውጤት ነበረ። ያለንን አካፍሎ መስጠት ያስደስተው የነበረ አስፋው መሸሻ እንደምታውቁት ሁላችሁም ሁሉን አድርጎ አልፏል። ስለዚህም ቤተሰባችን ተወያይቶ የ40ኛ ቀን መታሰቢያውን በመኖሪያ ቤት ወይንም በሌላ ቦታ ከማድረግ ይልቅ በዚህ የሁላችንም የእናት የአባቶቻችን ተሰብስበው በሚደገፉበትና በሚጦሩበት መቄዶንያ የአረጋውያን ማዕከል በዚህ በምታዩት መልክ እንዲዘጋጅ ወስነናል። ይህም ደግሞ የወንድማችንን የአስፋው መሸሻን ጭምር ስለነበረ ይህም ደግሞ የወንድማችን የአስፋውም የልብ ምኞቱ መሻትም ጭምር ነበረ። ስለዚህ ዛሬ ከጎናችን ቆሞ ይህንን ባያይም ባይችልም ነፍሱ በሰማይ ቤት እንደምትደሰት አልጠራጠርም። መሪር ሐዘናችን የሸኘነው ወንድማችን አስፋው መሸሻ ለቤተሰቡ ብቻ ሳይሆን ለሁላችንም ወንድም፣ ጓደኛ፣ የሥራ ባልደረባ መሆኑን ግልጽ ነው። የአስፋው ህልፈት ለቤተሰቡ ደግሞ የበለጠ ከባድና መሪር ነበር፣ ሐዘኑን የፈጠረው ነው። ምክንያቱም አስፋው ለቤተሰቡ ድምቀትና ኩራት እንዲሁም መመኪያ የሆነ ብርቅ ወንድማችን ነበረ። ስለዚህም ቤተሰባችን በእርሱ ሐዘን ልቡ ተሰብሯል።
ዛሬም ድረስ ከውስጣችን ሊወጣ ባልቻለ ሀዘንና መከፋት ውስጥ እንገኛለን። ይሁንና እናንተ ደጋግ ወንድሞችና ጓደኞቹ እንዲሁም መላው የኢትዮጵያ ህዝብ ባሳየን ፍቅር ደግሞ ተጽናንተናል። ክብራንና ክብራት አስፋው በጣም እድለኛ ሰው በመሆኑ በድጋሜ ስገልጽ በኩራት ነው። በመላው ሀገሪቷና በመላው ዓለም በዚህ መጠን መወደድ በቀላል የማይገኝ ትልቅ እድለኛነት ነው። እናንተም ያስፋውን ስም የሚጠራ የቤተሰቡን ክብር የሚመጥንና እንዲሁም የእናንተን ወዳጅነትና አድናቂዎቹን ክብር የሚመጥን ሕያው የሆነ መታሰቢያ እንድናቆምለት ቤተሰባችን እየተወያየበት ይገኛል። ያስፋው ስም ተቀብሮ እንዳይቀር ከእናንተ ጋር በመተባበር በስሙ ልንሰራ ያሰብናቸውን የበጎ አድራጎት ስራዎችን በቅርቡ ለሁላችሁም እናሳውቃለን። በዚህ አጋጣሚ ገና ካሁኑ ከቤተሰብ ቀና ውጪ ባስፋው ስምን በጥቂት ግለሰቦች የሚሞከሩ አንዳንድ ተግባራት ያያየን ነው። አባካቹ አቁሙ። በቤተሰቦቹ ስም ባክብሮት እጠይቃለሁ። አስፋው ያስፋው ህይወት ልፈት የምንማረው ትልቁ ቁም ነገር ከየትኛው የመድር ሀብት በላይ የከበረ ትልቅ ሀብት መሆኑን ነው። ከየትኛው የሰው ልጅ ጋር በፍቅር መከባበርና መተሳሰብ መኖር ትልቅ ሀብት ነው። ስናጠፋም ይቅር እየተባባልን ወደፊት መጓዝ ይጠበቅብናል። በየቤታችን ያሉ የእናቶቻችን የአባቶቻችን እንዲሁም ዛሬ እዚህ ማከላችን ውስጥ አብረው ምሳ የምንበላቸው ያረጋውን ምኞትም ጸሎትም ይሄው ነው። ለቤተሰቡ አምስተኛ ልጅ ለኔ ደግሞ ታናሽ ወንድምና ልጄም ጭምር ነበር አስፋው። ራሱ በአደራ የተወለደ አንድ ልጅም ደግሞ ከልጃችን አልፎ ድርብ ኃላፊነት ውስጥ የወሰድንበት ጃፒ ያብራካችን ክፋይ በመሆኑ የወንድማችንን ያስፋው አደራ በክብር ጠብቀን እየተወጣን መሆኑ ይታወቃል። ጃፒ በጣም የሚወደውን አባቱን ብዙ ደክሞ ያስተማመ የልጅ አዋቂ ነው። ልቡ በሐዘን ደምቷል። እናም ልጃችንን ከሐዘን በቶሎ አገግሞ ወደ ቀሪው ህይወቱ ይመለስ ዘንድ ከቻልን ሁላችንም ብንረዳው ብዬ እመኛለሁ። በራሱ መንገድ ሐዘኑን እንዲወጣ እድል ብንሰጠው ጥሩ ይመስለኛል። በየሄደበት እየተከተላችሁ የልጃችንን ስሜት ለመጉዳት የምትጥሩ የሶሻል ሚዲያ ያንዳንድ ግለሰቦች ሰዎች አባካቹ ተውን እንላለን። ክብራንና ክብራት አሁንም በድጋሜ ያስፋው መታመም ከተሰማ ጀምሮ ሐዘናችንን ሐዘናችሁ አድርጋችሁ አብራችሁን ለደከማችሁ በመንፈስ በጸሎት በአካል ለአበረታቻችሁን ላጽናናችሁን ከየክፍለ ሀገሩትና በመላው ዓለም በስልክ በተለያዩ መንገዶች ሐዘናችንን ለተከፈላችሁን ከህመሙ እስከ ህልፈቱ ድረስ በሀገር ውስጥና በውጪ በቃል የማይገለጽ ድጋፍ ያደረጋችሁልን በአሜሪካ በነበረበት ቆይታ ያለምንም ስስት ፍቅራችሁን ድጋፋችሁንና ገንዘባችሁንም ጭምር አውጥታችሁ ከጎናችሁ ለቆማችሁልን ህመማችንን ህመማችሁ አድርጋችሁ የማይጠገብ ፍቅራችሁን ለሰጣችሁን ኢትዮጵያንና ኢትዮጵያውያት የህክምና ወጪውን በመሸፈንና በምትችሉት አቅም ሁሉ ለመላው የኢቢኤስ የቴሌቪዥን ማኔጅመንትና የጣቢያው ሰራተኞች ሁሉ ከልብ የጠለቀ ምስጋናችንን በክብር እናቀርባለን። የግል ስራውን በድጋሚ ምገልጽለት አበበ ፈለቀ የግል ስራውንና ህይወቱን ወደ ጎን በማድረግ ባጠቃላይ ለመላው የኢትዮጵያ ህዝብ ምቅማና ምስጋና ማቅረብን እንወዳለሁ። ይህ የአርባኛ ቀን መታሰቢያ እንዲሳካልንና በዚህ በመቄዶንያ የአረጋውያን ክብካቤ ማዕከል እንዲዘጋጅ ስናደርግ አቶ ቢኒያም በለጠን ባደረጋችሁልን ሌሎችም የሥራው ባልደረቦች በሙሉ ላደረጋችሁልኝ ሙሉ ትብብር በእኔና በቤተሰቦቼ ስም ባስፋው መሸሻ ስም አመሰግናለሁ። የኃይለ ገብርኤልን ነፍስ እግዚአብሔር በገነት ያሳርፍልን። አመሰግናለሁ። ክብር ይስጥልን። እናመሰግናለን። ልብ የሚነካ ነው። እጅግ እናመሰግናለን። አቶ በለጠ መሸሻን ከልብ እናመሰግናለን። በኩሩ ልጁ ወንድማችን ሳምሶን አስፋው ወይም ጃፒ በመካከላችን አለ። እንደው
ملكتن ليستلال فستي لقامس ناستي أمسكنا اللو سلمت تاتشو لأباتي أربا فولاتشم أبرن دازن ناكالو نا أمسكنا تشو اللو سلمت تاتشو أباتي نفس إغزابير بسما يارجلي نا أبراتشوني لكم أتشو فزبوش باتك علي تزنانا كالتزنانا منام لالا تشوين سووش هلا تشوين بتا ماما سكنا لو يتو بياز أبزاق مو تشاتشو كاني غاس لكم أتشو إغزابير أكبر اللين نا إغزابير يستلين أما سكنا لو أوكي لدادي يه لو أبا أدها لو شو بتا ماما سكنا لو እንግዲህ ወንድማችን አስፋው መሸሻ የረፍቱ ዜና ሲሰማ በጣም ነው ያዘነው። እዚ ያ ሁሉም ኢትዮጵያዊም እንዳዘነው እኛም በጣም አዝነን ነበር። ምክንያቱም በሚዲያ ብቻ ሳይሆን በአካልም እናቀው ሰው እኛን የሚያግሰው ስለነበረ በጣም ያሳዝን ነው። ዛሬ ደግሞ እንግዲህ ቤተሰቦቹ በተለይ ወንድሙ አቶ በለጠ መሸሻ ሌሎችን ቤተሰብ አባላት ልጁም አለዚ ናትየው ማሉ የዛሬ 40 ወን ደሞ እዚ መቄዶኒያ ውስጥ ለማረግ የኑሉ ሺ ሰዎችን ለመመገብ መወሰናቸው በጣም በመቄዶኒያ በሚረዱ አረጋውያንና የምሩ ህሙማን ስም ጭጋርጌ በጣም አመሰግናለሁ። እንግዲህ ያው እንደምነታችን እንዳንተ እንግዲህ ለአስፋው ያደረጋችሁት መታሰቢያ እሱንም ነፍስ ያስምርልናል ነፍስ ይማርልን እናንተም ደግሞ ይሄን በማረጋጁ ከእግዚአብሔር ዋጋ አላችሁ። ምክንያቱም ሁለት ጥቅም ነው ያለው። አንደኛ ለአስፋውም ይጠቅማል። እዚህ ደግሞ እናንተ ደግሞ ይሄን ነገር ላረጋችሁ ሰዎችም ዶችን ስለመገባችሁ ከእግዚአብሔር ዋጋ ታገኛላችሁ ማለት ነው። አባ ገብረ ኪዳን አንዴ ሲያስተምሩ ምን አሉ? አንድ ሰው ነበር አሉ እና ሰውየው አባቱ ሞተዋል ጳጳስ ናቸው ይመስለኛል እና በህልማቸው ይሄን የምታረጋውን እንደዚህ ያበላሉ ዳዎችን ይጳጳሱ ለአባታቸው ማለት ነው። አባታቸው ረዲ ሞተዋል አታቋርጥብኝ አትሊት የምታረግልኝ ነገር ከሲኦል ከሳቱ ትንሽ በቅ ያረጋይ ነው ረፍት እየሰጠኝ ነውና ሁሌ የምታረጋውን አታቋርጥብኝ ብሎ በህልሙ ገለጸለት ሲሉ ሰምቻለሁ። ገለጸላቸው ለዚህ ለጳጳሱ ማለት ነው። ልጅዩ ጳጳስ ናቸው በህይወት አሉ አባታቸው ሞተዋል ማለት ነው። ስለዚህ እግዚአብሔር መንገድ አለው ማለት ነው። ሁሌ ሰዎችን የሚያድንበት የሚጠቅምበት አንዱ መንገድ ደግሞ እንግዲህ ይሄ ነው ማለት ነው። ሰዎች ካረፉ በኋላ እንደዚህ ዶችን መመገብ ሃይማኖታችን የሚያስተምረን ነገር ነውና በጣም ነው የምናመሰግነው። ትልቅ ነገር ነው ያደረጋችሁልን። እንግዲህ ዛሬ አቶ በለጠ መሸሻ ጋር በተደጋጋሚ አውርተናል። ብዙ ጊዜ መተው ይሄንን መርሃ ግብር ለማድረግ ብዙ ደክመዋል ወጥተው ወርደዋል። በተለይ እሳቸውንም ወንድማቸው ናቸው ያቶ የወንድማችን የአስፋው መሸሻ ወንድም ናቸው አቶ በለጠ መሸሻ እዚህ ፊት ለፊት ያሉ እሳቸውንም በጣም አመሰግናለሁ ብዙ ስለደከሙ ብዬ ነው። ቤተሰቦቹ በሙሉ እንግዲህ እናትየውም የአስፋው ልጅም አለ ሁላችሁንም እንግዲህ እግዚአብሔር ያጽናችሁ ነፍስ ይማርልን በጣም ነው የምናመሰግነው። እንግዲህ ሌሎችም ሰዎች እንግዲህ እነዚህ ወገኖች ያደረጉትን ተግባር ምሳሌ በማድረግ እንደዚህ የተለያየ ነገሮች በመቄዶንያ ማድረግ ይቻላል ማለት ነው። 40 ማድረግ ይቻላል 80 ሙታመት የተለያዩ መርሃ ግብሮችን ማድረግ ይቻላል። እዚህ 7500 ነው ያለው በአዲስ አበባና በተለያዩ ክልሎች 26 ቦታዎች እና ሰዎች ሁሉም ቦታ ማድረግ ይችላሉ። አዲስ አበባ ብቻ አይደለም ድሬዳዋ ማድረግ ይቻላል ሐረር ማድረግ ይቻላል ሁሉም ቦታ ማድረግ ይቻላል ማለት ነው። በኦሮሚያም በአማራም በሁሉም ቦታ 26 ቅርንጫፎች ይህን ፕሮግራም በቴሌቪዥን የምትከታተሉ ሰዎች እንደዚህ ማድረግ ይቻላል። ሰርግ፣ ልደት፣ ሙታመት፣ ሰደቃ፣ ክርስትና ማንኛውም ፕሮግራም ማድረግ ይቻላል። ሰው የሚችለውን ነው። 7500 ሰው ማድረግ የማይችል አንድም ሰው ሁለትም ሶስትም እያደረገ የተለያዩ ክፍሎች አሉ የተለያየ ፕሮግራም በማድረግ ሌሎቻችሁም እንደዚሁ አግዙን። ቅድም እንደተገለጸው የጀመርነው ህንፃ አለ ፊኒሽንግ ይቀረዋል። ፊኒሽንግ ማለት ትልቁ ስራ ማለት ነው። የመሬት ሴራሚክ አለ፣ ግራናይት አለ፣ የባኞ ቤት እቃዎች፣ መቀመጫ፣ ሊፍቶች አሉ፣ በጣም ግዙፍ ሊፍቶች፣ መብራቶች፣
በጣም በርካታ ወጪዎች አሉብን አሉና ህብረተሰቡ ይሄንን አውቆ እንዲያግዘን ባለፈው በኮሜዲያን እሸቱ ድራታ በርና መስኮቱን ለማስክ ለሱም ይሁን ብራግንተን ተገጥሞ አልቋል። አሁን ደግሞ ሌላ ቀጣይ በዶንኪቲዩብ ኮሜዲያን እሸቱ በሚነግረን ቀር መሰረት ስለምናረግ ከዛው እየተዘጋጃችሁበት እንድትቆዩ በዚያ ቀጣይ ምጥሪ ያስተላልፋለሁ። የመቄዶንያ ጎፈንድሚ አካውንት አለ። ውጭ ሀገር ያላችሁ ሰዎች ባለፈው ኮሜዲያን እሸቱ ይከፈተልን ጎፈንድሚ አለ። በዛም በታግዙን ደስ ይለናል። እዚህ ደግሞ 8161 ነው የመቄዶንያ ባንክ አካውንት። በዛም ማገዝ ይችላል። ስልክ ቁጥሮች ደግሞ እንደዚህ ሰርግ ልደት ለማድረግ እንደዛሬ አይነት ምርሃ ግብር ለማድረግ ሰው ለመጠቆም ለመጎብኘት ስልካችን ኢትዮጵያ ሁሉም 40 ነው ወይ ሁሉም 79 ነው ወይ ደግሞ 8131 ብሎ መደወል ይችላል። አንድ ብር ደግሞ ቴክስት ማድረግ ይችላል። ይሄን ፕሮግራም የምታዩ ሰዎች ስልካችሁን እንዲያውጣችሁ ኦኬ ብላችሁ ስትልኩ በየቀኑ አንድ ብር መርዳት ይችላል ማለት ነው። አንዴ ብቻ ነው ኦኬ የሚባለው። ከዛ በኋላ በየጊዜው አንድ ብር ይቆርጣል ማለት ነው። ለጓደኞቻችሁ ለምታውቁ ሰዎችም ይሄንን መልእክት አስተላልፉልን። ውጭ ሀገር ደግሞ ስልክ ቁጥር አለን 301-814-4883 ነው። 301-814-4883 ይሄን ፕሮግራም ውጭ ሀገር የምትከታተሉ በዚህ ቁጥር መደወል ብትደውሉልን ደስ ይለናል። ሌላው ደግሞ እንደሰማችሁት ዘማሪት ፋንቶሊ በአሁኑ ሰዓት አሜሪካን ሀገር ለኛ የገቢ ማሰባሰቢያ አባሎችን እየመዘገበች ትገኛለች። አንዳንድ ሰዎች ስልካውን እየጠየቃችሁን ሰዎች ስላላችሁ የሷም ስልክ ጽፈዋለሁ እዚህ ላይ 571-297-5043 ነው። ስፋንት ወልዴ 571-297-5043 ነው። ሌላው ደግሞ ነገ የባላገሩ የመዝጊያ ፕሮግራም በሚሊኒየም አዳራሽ ይካሄዳል። ስለዚህ ከ8 ሰዓት ጀምሮ ገቢው በሙሉ ለመቄዶንያ ነው የሚሆነው። ስለዚህ የምትችሉ ሰዎች ሚሊኒየም አዳራሽ እንድትገቡልን እንጠይቃለን። ምክንያቱም ገቢው ለመቄዶንያ ተከልጋዮች ስለሚሆን ሚሊኒየም አዳራሽ ሄዶ የአብርሃም ወልዴ የባላገሩ ፕሮግራም አለ። ዛም ላይ እንድትሳተፉልን በዚህ አጋጣሚ እናስተላልፋለን። እንግዲህ ያው መቄዶንያ ሁሌ እንደምንለው ሰው ለመርዳት ሰው መሆን በቂ ነው። ሰው ሁሉ ነው የምንፈልገው። ሰው የሆነ ሰው ለመርዳት ብቁ ሆኗል ማለት ነው ሰው በመሆኑ ምክንያት። ስለዚህ ሰዎች በጉልበት በሙያ እንድታግዙን እንጠይቃለን ማለት ነው። ምንም እውቀትም ትምህርትም አያስፈልግም ሰው ለመርዳትና መታችሁ ጠይቁን በበጎ ፈቃድ አገልግሉን። አዲስ አበባ ምክልልም ቦታዎች በትጎበኙ ደስ ይለናል። ስለዚህ ዛሬ ለተደረገልን መጨረሻ ላይ እንግዲህ የአስፋው መሸሻ ቤተሰቦች እናቱን ልጁንም ወንድሙን አቶ በለጠን ስለማቀኑ ሌሎችም ቤተሰብ አባላችሁ ሁላችሁንም ይሄንን የመሰለ ለይሄን ሁሉ ሺህ ሰው መሳ ፕሮግራም በማረጋችሁ ያንድ ቀን ማረግ ለኛ ትልቅ ረፍት ነው የሚሰጠን። ምክንያቱም ኑሮ ከባድ ነው። እንኳን ይሄን ሁሉ ሰው አንድ ሰው ማበላትም የከበደበት ጊዜ ስለሆነ ለተደረገልን እርዳታ ድጋፍ ሁላችሁንም በጣም በጣም እናመሰግናችሁ። እግዚአብሔር ይስጥልን። Thank you.